አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳሂባ ሽኩሮ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ዜኑ ነኝ ከዜኑሾ ጅማ። ዛሬ ጥያቄዎቻችሁን ለመመለሱ ነው የመጣሁትኝ። የተወሰነ እህቶቼ ጥያቄ ጠይቃችሁኛል። በጠየቃችሁኝ መሰረት ደግሞ እኔም ልመለስላችሁ ሞክራለሁኝ። ሬቾ ዋለይኩም ሰላም ወራህመቱላሂ ወበረካቱ። የአንቺ ጥያቄ ምን ይላል? የት ሀገር ልጅ ነህ ለምለው የጅማ ልጅ ነኝ። ዩቱብ ቻናልም ዜኑሾ ጅማ ነው የምለው የጅማ ልጅ ነኝ። ወንድምና እህቶቼ ደግሞ ያላቸው ቁጥር 5 ወንድሞች አሉኝ፣ አንድ እህት አለችኝ። ሌላኛው ደግሞ ከቤተሰብ መሀል ፍቅርህ ግለጽ ብትባል ለማን ትገልጻለህ? ለእናቴ ነው የምገልጸው። ፍቅርህን ግለጥላት ቢባል ከቤተሰቦች ለእናቴ ነው ፍቅርን የሚገልጽላት። እናቴ ማለት ነው ለእኔ ትልቅ ባለውለታዬ ናት። እናቴ ማለት ምትክ የሌላት እና ምንም በቃ በእሷ መወዳድረው የለም። ፍቅርህን ግለጽላት ቢባል ለእናቴ ለእናቴ ማለት ነው። እናቴ ማለት አይኔ ነች፣ ብሌኔ ነች፣ ብርሃኔ ነች። እናቴን በጣም ወዳታለሁ። በነገራችን ላይ ከቤተሰቦች መሀል ከእናቴን የማወዳድር ማንም የለም። እናቴን በጣም ወዳለሁ። ሁሉንም ወንድሞቼም ቤተሰቦቼም በሙሉ ወዳለሁ። ሆኖም ግን ፍቅርን ለእናቴ ቢገልጽላት ደስ ይለኛል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የራቡቲ ጥያቄ ደግሞ በአንደኝነት ደረጃ ዩቱብ ለመክፈት ምን አነሳሳ? ዩቱብ ለመክፈት እኔ ብዙ ጊዜ ዩቱብን ስለምከታተልና ኢንተርኔት የሚል ስለምከታተል በራሴ ፍላጎት ዝም ብዬ ነው እንጂ የከፈትኩት ምንም አነሳስቶኝ አይደለም። ሁለተኛ በህይወትህ የማትደራደርባቸው 3 ነገሮችን ጥቀስ። አንደኛ በእናቴ አልደራደርም፣ ሁለተኛ በሃይማኖቴ አልደራደርም፣ 3ኛ በሀገሬ አልደራደርም፣ 3ኛ አዝናኝ ግጥም አዝናኝ ገጠመኝን ልንገራችሁ። እሺ፣ አዝናኝ ገጠመኝን ስነገራችሁ በሱዳን ሀገር አንድ ሰውየው ከውጭ ወደ ቤት እየመጣ ነበረና በር አካባቢ ያሉ ግርግዳዎች መስታወት ነበሩ። በሩ ዝግ ነው። ሰውየው ክፍት መስሎት መቶ ሊገባ ሲል በሩ ዝግ ነውና ከበሩ ተጋጨ። ከተጋጨ በኋላ ወደኋላ ወደቀና ያዞል ማለክ ያዞል ማለክ ራሱ ወደቀና እንደዚህ እያለ ከዛ እኔ ስስቅበት በእኔ ተናደድና ማለክ ያዞል ማለክ ያዞል አለኝ ማለት ነው። ከዛ እንዴ አንተ እኮ ነው የገባህበት እኔ አይደለሁም ምን እናረኮ ብዬ በሱ እየሳኩኝ ይሄ እንደዚህ አይነት ገጠመኝ አለ። አጠር ባለ መልኩ ማለት ነው። ሌላ ገጠመኝ ደግሞ ብነግራችሁ በጣም ያስቃችኋል፣ እንዳይረዝምባችሁ አጠር ባድረግ ይሻለኛል። ሌላ ገጠመኝ ሌላ ጊዜ። አራተኛ ሱረቱል ዒምራንን ቅራልን። ቁርአንን በኋላ ላይ ልቀራላችሁ እችላለሁ፣ መሀል እያስገባሁ ሌላ ወሬና ቁርአን መቀላቀል ትንሽ ይከብዳል። አምስተኛ አማርኛ ስታነብ አማርኛ ሳነብ የምወላከፈው ለምንድን ታቀለሽ? ብዙ ጊዜ ተቃዋሚዎች ስለምኖር እንዲቃወሙኝ ነው። በነገራችን ላይ አማርኛ ቅርብ ጊዜ ነው የተማርኩት፣ አማርኛ አልተማርኩም አላውቅም። ለዛ ነው የምወላግደውና አዎ አማርኛ የተማርኩት በመስኮት ነው። በመስኮት ስልሽ ደግሞ በኢንተርኔት ነው የተማርኩትኝ ማለት ነው። እንደምታውቁት አማርኛ ማንበብም መጻፍም የጀመርኩት ወደ ዩቱብ መስመር ከመጣሁ በኋላ ነው። በፊት በጭራሽ አላቅም፣ ሀሁ የምትባለው ምን እንደሆነች ራሱ አላቃትም ነበረ። ወደ ዩቱብ ከመጣሁ በኋላ አማርኛ ተማርኩኝ። መጻፍም ችያለሁ፣ አሁን ማንበብም ችያለሁ፣ ብዙም አያስቸግረኝም ማለት ነው። በመስኮት ተማርኩኝ ማለት በዚህ መልኩ ስለተማርኩኝ፣ አዎ በመስኮት ተማርኩኝ ልልሽ ፈልጋለሁ ራቡቲ። ወደ እስ ያላህ ባሪያ ደግሞ ሲመጣ በአንደኝነት የትውልድ ቦታ የት ነው ለምለው የትውልድ ቦታ እኔ የጅማ ልጅ ነኝ። ዩቱብ ቻናል ስምም ዜኑሾ ጅማ ይላል። ሁለተኛ ስደት ከመጣ ስንት ሆነ ለምለው ደግሞ 7ኛን ይዣለሁኝ። 3ኛ አገብተሃል ወይ ሳላገባህም ለምለው አላገባሁም፣ ለወደፊቱ ለማግባት ኢንሻአላህ ሀሳቡ አለኝ። አላህ እንግዲህ ለኔ የምትሆን እንዲሰጠኝ ዱዓ አድርጉልኝ ማለት ነው። ቀጣዩ ደግሞ ካላገባህ ወደፊት
ያሰብካት ካለች አስተዋውቀን። እስከሁን የኔናት ብዬ ተጨባጭ ያሰብኳት የለችም። ምክንያቱም አላህ የሚሰጠኝ እሱ ያቃል፣ እኔ አላቅም። ያው የሰው ልጅ ደግሞ ያስባል ማለት ነው። በውስጥህ ስትጠየቅ ለምን አትመልስም ቶሎ ብለሽኛል። በውስጥ ተጠይቄ ሳልመልስ አላልፍም። እንግዲህ ብዙ ጥያቄዎች ስለሚመጡኝ ብዙ በዩቱብ ዙሪያ ብዙ ጥያቄዎች ስለሚመጡ በዛ ትንሽ ልዘገይ ይችላለሁ። ቢቆይም ግን መመለሴ አይቀርም፣ እመልሳለሁኝ። አንድ ሰው ጥያቄ ጠይቆኝ ሳልመለስላት አላልፍም ለማለት ፈልጋለሁ። እናመሰግናለን። ሰላማችሁ ያብዛልን። በርቱ ላልሽ አንቺን በርቺ ጠንክሪ፣ አላህ ከአንቺ ጋራም ይሁን። በጣም እናመሰግናለን። ዋሌይኩም ሰላም ወራህመቱላሂ ወበረካቱ። ዘየ ወደፊት ልምህ ምንድን ነው? ዘኑ የተባልክበት ምክንያት ምንድን ነው? ዘኑ የተከባልኩበት ምክንያቶቹን እስካሁን ጠይቄ አላቅም። የሚገርምሽ ነገር ዛሬ አስታወስሽኝና እስቴ ጠይቃለሁ። ዘኑ የተባልኩበት ምክንያት ምንም እኔ አላቅም፣ ጠይቄም አላቅም። የምትወዳቸው ጓደኞችህን ፍቅርህን ግለጽላቸው ስም ጠርተህ። በተረፈው በርታለን። ኦኬ፣ የምወዳቸው ጓደኞቼ በዚህ ዙሪያ ላይ የሚሰሩ በሙሉ ብዙዎቻቸው የምወዳቸውን የማከብራቸው ወንድም እህቶች አሉ። ስለዚህ የተወሰነ ስም ጠርቼ የተወሰነ ስተው ስለሚቀየሙኝ ስም መጥራት አልችልም ማለት ነው። ዋሌይኩም ሰላም ወራህመቱላሂ ወበረካቱ። ወደ ጥያቄሽ ሲመለስ ዜኑሾ የት ሀገር ልጅ ነህ? ለምለው የጅማ ልጅ ነኝ። ዩቱብ ቻናል ስምም ዜኑሾ ጅማ ስለሚል የጅማ ልጅ መሆኔ ምንም አያጠራጥርም ማለት ነው። ለቤተሰቦች ስንተኛ ልጅ ነህ? ለምለው ስድስተኛ ልጅ ነኝ። የት ነው የምትኖረው? ለምለው ስደት ዓለም ላይ ነው የምኖረው። ባለትዳር ወይ ሲንግል? ለምለው ሲንግል ነኝ። ዩቱብ ለመክፈት ምን አነሳሳ? ለምለው ዩቱብ ብዙ ጊዜ ኢንተርኔት በጣም እጠቀማለሁኝ። ስለዚህ አንዳንድ ነገሮችን በዛው አስተምራለሁኝ ወይ ከሰዎች የሚማራለሁ በሚል ለመክፈት በቃሁኝ። ግን በኢትዮጵያ ላይ አንድ ወንድማችን አለና እሱ ታዲያ እንደዚህ አይነት የሚሰራ ከሆነ ለምን ቻናል ከፍቴ አሰራም በሚል እሱም ወደዚህ ቻናል እንዲመጣ አደረገኝ። በዚያው አጋጣሚ ላመሰግነው ፈልጋለሁ። በቻናልህ ምን እንጠብቅ? በቻናል የምጠብቁት በብዛት አፕ የሆኑ ነገሮች በሞባይል ዙሪያ በዩቱብ ዙሪያም የምትፈልጉ ጥያቄ መጠየቅም ትችላላችሁ። በኢንተርኔት ዙሪያ ነው በአጠቃላይ የማስተላልፈው። ለወደፊት እንሻላ አንድ ቁርአን አያ ቅራልን። ለእናትህ ፍቅርህን ግለጽልን ለምለው ለእናቴ ፍቅርን ስገልጽላት እናቴን ከምለው በላይ ወዳታለሁኝ። እናት የተባሉ በሙሉ በጣም ነው የምወዳቸውና ምክንያቱም እናቴን ስለምወዳት እናቶች ሲጎዱ እናቶች ሲያለቅሱ በጣም ያመኛል። እናትን የሚሳደቡ ሰዎችን ሲያይ በጣም ነው የሚያናድደኝና በጣም ያመኛል ማለት ነው። እናቴን ከምለው በላይ ከራሴ አብልጬ ወዳታለሁኝ። አላህ ረጅም እድሜ ጤና ይስጣትና ሁላችሁም ዱአ አድርጉልኝ። ረጅም እድሜ እንዲሰጣት ሙሉ ጤናዋን እንዲሰጣት ጠብቋት እንዲያኖርና በሰላም እንዲያገናኘን ዱአ እንድታደርጉልኝ እፈልጋለሁኝ። በዚሁ ላስታውሳችሁ፣ በዱአችሁ አደራችሁ እንዳትረሱ። እናት ያለው በእናት አይጨክንም ልላችሁ እፈልጋለሁ። አንድ ቁርአን አያ ቅራልን ላልሽው ኢንሻአላህ ከራቡ ጋር እንዳትጋጩ ሱረቱል ኢምራንን ኢንሻአላህ ሌላ ጊዜ ቀራለሁኝ። በቃ አሁን አጠር ላርግላችሁ እየረዘመ ስለሆነ ማለት ነው። أعوذ بالله من الشيطان الرجيم لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت ربنا لا تؤاخذنا إن نسينا أو أخطأنا ربنا ولا تحمل علينا إصرا كما حملته على الذين من قبلنا ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين. صدق الله العظيم.